ምን አይነት አጭበርባሪ ነው? እግዚአብሔር ሁሉ ጊዜ አይደብርም? አንተ ትንሸራተታለህ ሁሌ ፈሪ። ሁሉ ጨዋታ ብዬ ብዙ ሰው ምንድን ነው ጸባይ ገዛችሁ? ሶሪ ማይ ሲስተር ይላል። አንተ ድሪስ ዴሚያ ሲናናት ያኛው ሁለት ደቂቃ አስቀረ ነው የምትቀጡት። ጀምር ደግሞ በደንብ ቦታዎች ሌላ ወሬ እንዳታው። አንተ ቅረብ ጭንቅላት አንተ ሱ እንዲቀረብ ድምጻችሁ ማን ቀይሯላችሁ? ስላችሁ ከተማ እየቀያየራችሁ ነመ አምቦት ሲወላ ለጅራ ነመ ሻዋት ሲወላ ለጅራ ነመ አርሲት ሲወላ ለጅራ ነመ ባሌት ሲወላ ልትላላችሁ ከተማ እየቀያየራችሁ የራጁ ቆማ ሸርና ጎዳ ለምሳሌ የራጁ ጎማ ሊሲላ ነመ አምቦት ሲወላ ለጅራ ካልኩ በኋላ ማለት ነው። ለምን መልመድ አለባችሁ? አንድ ነገር አውቃችሁ መቅረት አለባችሁ። ፈለጋችሁ የምታውቁትን ከተማ የምትወዱትን ከተማ የራችሁ ኮማኒ ሲላሲ ለማዳማት ሲወላ ለጅራ ለማፒያሳት እስ ያላችሁ የራችሁ ኮማኒ ሲላ ለማአምቦት ሲወላ ለጅራ የራጁ ኮማ ልስላ
እንደዚህ ነው አለ ነማካሳ እንጂ ስትዚ ወላ ለጅራ ምትላል ነማካሳ እንጂ ስት እንደዚህ ነው ያራጁ ቆማል ዝላ ነማቆሬ ቆማል ዝላ ያራጁ ቆማል ዝላ ተግራፊየ ለማማ ፒያሳ ወዳጅ ጅራ አያሌና ያሉና አያሌና ያሉና አያሌና ያሉና አያሌና ያሉና አያሌና ያሉና አያሌና ያሉና ወላ ነጥ ኮል ነጥ የኛ ራጉርተ ከካምቢራ አቀያሩና አካምቢራ አቀያሩና እኔ 14 ሺህ በሁለቱ ላንጣጣላችሁ አናጣጣ ቅጣ እንደስ ያለ ሻወር ማሚ ኮጂ ዳውር ገለ ከአስር ሺህ በላይ ውሃ መብቴ ነው። ሻወር ቅቡል እና አንዳንድ ሺህ ያሸንፋችሁ ምንድን ነው? ሁለት ሺህ ነው ያሸነፍ። ሁለት ሺህ ቅጣ ችግር የለውም እንቀጣለን። ሻወር ቅቡል ሁለተኛ ተንበርክካችሁ እኔም ቤተሰብ ይቅርታ ጠይቁ። ሶስተኛ መሬት ላይ ውሃ ፍሳችሁ ተንከባለን። እሱ የሚሻል ይመስለኛል። እኔ እንደኔ ምከረን አሁን ካላችሁ እንደሱ ማውራት ይችላልው? ማውራት ይችላልው? እኔ ሚውት ላይ ነኝ እኔ እኮ እንደዚህ ቅጣቱን ያከበድኩባችሁ ክፋት አስቤ ሳይሆን እንድታምታጡት። አራባኪ ጋይስ ሁላችንም ደብታ ለስኮ ቻሌንጅ ስለሌለው ይሄን ጌም እናንቋርጠው። አይቻል ወረኛ ዳልኪ አፍታ ላይ ይሻባ ምን ላይ ስለውታ ትውልድ መጨረሻው ቅጣት ነው።
እስኩ ጋይስ ሁላችንም እኩል ደብል ታፕ ደብል ታፕ ደብል ታፕ ከሙን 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 ጋይስ ሁላችንም አንደኛ ቅጣት ደብል ታፕ አንደኛ ቅጣት በጭንቅላታችሁ ትቆማላችሁ ምንም ሳታቋርጡ በትክክል ለሁለት ደቂቃ ልጅ ወይ በትክክል ቅላጽ ይሁን ስሙ ልጆች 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 አበባ እንትከል አበባ እንትከል እንዲህ ያምር እንዲህ ያምር አካባቢያችን አካባቢያችን ጤነኛ እንድንሆን ጤነኛ ልጆች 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 አበባ እንትከል እሺ አካባቢያችን እንዲያምር ጤነኛ እንድንሆን ቴንኪ እንደዚህ ነው ሶስተኛ ሁለተኛ ሪሊ ወይም ሂሩቶላ ስም ጠርታችሁ እንዲሁም የራጄ ቤተሰብ ሂሩቶን ብቻ እንችላለን ችግር የለም ብቻ እንላለን ሙሉ ቤተሰብ እንዲሁም የራጄ ቤተሰብ ኪንግ ሶስተኛ ኪንግ ሶስተኛ ደግሞ እኔን ቅድም ያሰራችሁኝን ሮል 15 15 ጊዜ ተሰራላችሁ ጋይስ ደብል ታፕ ደቂቃ ጋይስ ሁላችንም ደብል ታፕ እናድርግ ጋይስ ጋይስ ደብል ታፕ ጋይስ ደብል ታፕ ሁላችንም ደብል ታፕ ጋይስ ሁላችንም እኩል ደብል ታፕ 230 ሰው ጋይስ ደብል ታፕ ደብል ታፕ የቱን መረጣችሁ በጭንቅላታችን ጭንቅላታችን እንቆማለን ጋይስ ደብል ታፕ ጋይስ ደብል ታፕ ስላላችሁ ተናግሬያለሁ ዘፈኑን በትክክል በሉኝ ችግር የለውም ጋይስ አራት ሰው አራት አበባ guys everything is double guys David let's go guys David manyo David two times no miyono guys two times no miyono shi guys ullachinu ekul salina i think salina guys David nu takamus go guys guys let's go David guys let's go David guys David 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 i think so much guys everything is David everything guys David guys David tamami da guys guys let's go ririgo Guys, let's go, double tap. Here we go. Guys, double. Guys. Let's go, guys. Here we go. Guys, double. Jalatantuko. Thank you. Thank you so much. Thank you. Thank you. Thank you. Thank you. Thank you. Guys, you can get a really good one. iPhone are going to be. Edwin. That's done. ጋይስ ሁላችንም እኩል ደብል ታፕ እናድርግ ሌትስ ጎ ዘፈኑን በትክክል ማይቋረጥ ተረጋጋ ወረኛ እኔ ስሜት አያስብኝ የልቤትና የበስጭት ስሜት እያየሁብኝ ነው ምንድን ነው ችግር አለ ጋይስ ሁላችንም ደብል ታፕ እናድርግ ምንድን ነው አፈነው ከፍተው ዘፈኑን በጣም ብዙ ጊዜ ቅላጽ ሲሆን በትክክል አትሉትም ስድ ንባብ ነው የምታደርጉት እኔ ዘፈን አርት ስለመሆን እንዴ አንተ ምንድን ነው ጋይስ ደብል ታፕ አድርጉላችሁ ሁሌ በጭንቅላት የሚያቆሙ ባዶ ነው ብለው ነው አይደል አይጎዳም ብለው ነው ልጆች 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 አበባ እንትከ አበባ እንትከ እንዲያምር አካባቢያችን ልጆች አንድ ደቂቃ ጨርሳችሁ አንድ ደቂቃ ይቀራችኋል።
ስለሚያረጋ አንዳንድ ኮመንት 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 ስለሚያረጋ